በቃ ዮኒ አንተ የሚታርጋ ዝምባ ምናምን ቸርቸር ባለ ዳንታ ማጥፋል ዶክሌ ዳንታሮ ኮሞኬ ባዛላ አንተ ማነሽም ያለ ሶለ እዚጋ እውነት እንነጋገር ካለን ዳንታ ባይራል ሰው ያው ዳንታ የሚባል ጎሳ የመጣው መጀመሪያ ማለት ነው አምባርቾ ነበር ካምባርቾ አዲያ ውስጥ ይመጡ ኮማንድ ነው አውቶባክ ሶሊ ኮማንድ ሊያበላሽ ነው ስራችን ሊያበላሽ ነው ኮማንድ አውቶባክ ሙታል አይኔ ሚታር ያንዶ ሙታል አንዴ ቆይ ቆይ እኔ ላውራ አንዴ አውራ ይሁን ኮኪ ሙታል ምንድነው አልከው ካምበርቾ ነው ይኸውልህ ሆሳና ራሱ የዳንታ ነው ከዚህ በፊት ሆሳና የምትጠራው በዳንታ ነው ተሰማለህ ዮኒ ጎሳ የዳንታ ጎሳ አምባርቾ ነው ከዛ መጥቶ ሀዲያ ውስጥ ኖራ ሀዲያውስ ኖሮ ከዛ በኋላ ፍቲ ጠየቁ ካዲያ እነሱ ችሎ ለማጣጣል ነው ጎሳ አትመልኮ አትተባል ማብረሰብ ራሳቸው የራሳቸው ባንነት የራሳቸው ቆንቃ አላቸው እኔ ስለዳን ቆንቃ አለ አብሽ አንተ አታውቅም አንዴ ጋይስ ዳንታ ይምባለ ማብራሻት አንዴ ቆንቃምባታው እንደሆነ ነው እናቆም ዳንታ ይምባል ቤት እንደምንናቀም ቆም እንደምንናቀም እኔ ያውላችሁ እኔ ባማሉካት አንዴ ይምባሉ ዳንታ አምባርቾ እንደመጣ ማለት ነው ከዛ በኋላ ሀዲያ አምባርቾ ማጣ ነውራል ሚውታር ሚውታር ኮማንድ ሚውታር አምባርቾ ማጣል ቆይ አባ እሺ ነገር በኋላ እንደው ልጅቷ ታውራ አምባርቾ ትንሽ ሰማል ቆይ ልጅቷ ነው ታጋባል ዮና እኔ ላግላለሁ እኔ ልጨርስ ዳንታ ማለት ይወላችሁ እናንተ ጎሳ ነው ምትባል ተሳስተታችኋል ዳንታ ማለት ቤር ነው የራሱን የቻለው ቆንቃ አለው በራሱ ማንነት የምትተማመን ጀግና ማበረሰብ ነው ደቡብ ክልል ላይ በከምባታና ባዲያ ውስጥ በሚሊዮን የሚቆጠር ዳንታዎች አሉ ልጨርስ ቆይ እስቲ ማለት ስለዚህ በሚሊዮኖች የሚመጀመራን አጥይጋልተ ማን ጠያቂ አረጋ ተረጋጋ የምኖርበት እንነግራለ የት እንደምኖር ተረጋጋ ቢሆን ማኛ ከጨረሰ በኋላ ታወራለ ምንድነው ማለ የሚገባው ሚታርጋ እንደ ሶል ስለዚህ ሀዲያ ዞን ላይ ዱና ወራ ዳይ ኖራል አምብቾ ኖራል ወሳና ብዙ በብዛት ያለው ዳንጣ ነው ቢያንስ ከመቶ 85% ዳንጣ ነው ወሳና ከተማ ያለው ማለት ነው ከመቶ 85% ዳንጣ ሀዲያ ስለ እንኳን ሙሉ ሀዲያ ውስጥ ከ185% ዳንጣ ነው። ከምባታ ስለም ከ175% ዳንጣ ነው። ስለዚህ ዳንጣ ማለት በጣም ብዙ ማበረሰ ስለዚህ በጣም አፍኗሉ በጣም ተጨቆናሉ ሀዲያ ስለ በጣም የተጨቆኑ ማበረሰ እነሱ ናቸው። ስለዚህ መንግስት ለነሱ ቶካይ ማለት እንደመልሰን ሁላችንም ፍትህ እንጠይቃለን። ዳንታ የሚባል ማብረሰብ ያዲያ ልጆች ምንድነው መስላችሁ ዲጋ አንደበታቸው ከፍቶ ምናምን ይሄን ነው ምን ወሩ ከተማቸው ይሄን ነው ምናምን የዳንታ ዋና ከተማ ተብለም የምትጠራው ግንብቹ ተብለም የምትጠራ ከተማ ዋና ከተማ የራሳቸው ወረዳ አላቸው የዳንታ ማለት ቅድም ጠይቅ ነበር ኮማንድ ኦኬ ዳንታ የምባል ማብረሰብ ምናራው በከምባታ ውስጥ ነው መሰለኝ እኔ ዳንታ የምባል በርም መላቅም ማብረስም መላቅም ስለዚህ ዳንታ የምባል ማብረሰብ ባናቱ ይተከል እኔ አላቃቸው አው እንደዛ አረ ሲድም ሆነ እንደምትሳደብ አንተ ምንም ታሪክም መጣቀም ስለዳንታም ስለያም ስለራሲ ማብረሰብ ስለማታቅ አታውራንተ አንተ አታቅም ባታላ ዮኒ ተረጋጋ ካናዳ አውራ ዳንታ ይመጣው ዮና ዳና የሚባል ቦታ አለ ካምበርቾ ትንሽ ወረድ ብሎ ታዛ መጥቶ
ሻሾ ጎላይ ስር ተመስሮ ነበር። ባዛ ላይ ደሞ እንት ያደጉ ያደጉ ወደ ወሰና ውስጥ ትንሽ ዳንዶች ነው አላችሁ። ግን እንደዚህ ሆናችሁ ዛሬ እኔ ራሴን ችዬ ወጣሎ አዲያ ውስጥ ይኖር ካዲያውን ከጄ ራሴን ችዬ ወጣሎ ካል በምንም ይሄ ነገር አወጥሽም። ከዚህ በፊት ካዲያው ሲሮነሽ ምትኖሪ ዳጣ ዛሬ አደረቴን ናፍቼ እንደዚህ ሀዲያን አስቀይም እንደዚህ ራሴን ቺላሎ ሚዳ ላይ ብር ብር ምትላሎ ካልክ እራሴን እራሴ ኪችን እውቅላ ቁጭ በይ። አይደለም ያላችሁ ዳንታ ዳንታ በፊት የነበረው አምባሪቾ ዙሪያ ነበር። ከዛ በኋላ ሀዲያውስ ማጥዋደሩ ሀዲያውስ አሁን ራሱን ጅሮ ማብራሰቡ አሁን ግምብቾ ዙሪያ ግምብቾ ወርሶ አለ። አሁን ሶሮ ምናምን የሚባል አካባቢ አለ ሀዲያውስ ታውቃላችሁ። ኮማንዶ ኮማንዶ አንዴ እዚህ ጋር እቺ ሀዲያ ያለው አሁን ባናቶ አምባ ዳንታና ባቋቶ ሀዲያ ራስ እንደዛማ ለዳንታ ምትሰም እና የማንም እዚህ ጋር አንተ መጣብ ሁላ መጥቶ እዚህ ጋር ወይ ነገር አያውቅም። አሁን ዳንታ አሁን ዮኒ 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 ቆይ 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 ተረጋጋ ዮኒ። አንተ ስለ ዳንታ አውቃለሁ የምትልከውን ዳንታ ማለት ምን ማለት ነው? ጥያቄ ለአንተ ነው ባጭሩ። አይደለም ኮማንዶ ምን መሰልክ፣ እኔ ነው የምነግረው እኮ እያስራች አይደለም ኮማንድ ይፈት ታኝተ ነበር ወንዴ። ከቅድም እኮ ሲያወራ የነበረው ስለደንጣ ነው። ምን አስበህ ነው አንተ ሰውዬ? ቆይ ቆይ አብርሽ አብርሽ ቆይ ተረጋ። በቃ ደንጣ የሚባል ቤት ከብያ ውስጥ ይውጥ በቃ። ሌላ ሀዲያ ይባል አሁንም ምን ሀዲያ ብዬ የምጠራው ግን ቢሆንም ደንታ የሚባል ማህበረሰብ ኦሪጂናል መጀመሪያ ሀዲያ ተብሎ ይጠራል። አብረሻ ሀዲያ ምንድን ነው? ሀዲያ ማለት ምን ማለት ነው? ከነሱ ስር ናቸው ደንታ እና ዱደሞ የሚባል ማህበረሰብ የራሳቸው የቻሉት ይሆናል። በቃ ስለ ዳንታ ማንነቱ ሳታውቁ እዚህ ጋር መጣችሁ። ሰውና ሰው አታውቋል። አንተ ጁፒተር በቃ ምንድን ነው እዚህ ጋር ስለ ዳንታ አታውቅም። በቃ ተጠይቃለህ ጥያቄ በትክክሉ ስላለመለስክ አንቀበልም። ያቴ ማስቀበጥ በቃ አጥፋው እባክህ፣ ሶሊ አጥፋው እባክህ። ይህንን ሄደ ፊቺ ለዳንታ ምናትልቻለሸርማ ያንተ ቡክላ ነው አንተ ያስተከከኝ የዮኒ ምንም ነው ግን ታየምባል በርካለም በቀናቁ ካለ ነው ምንም ነው ያውራሽ እንዴት ነው እናውራ አንተ ሳትሆን ምንም ባል ነው ለስ ኪንጉን አውጣና አስከፋው እንዴት ነው እናውራ
በቃ ወይ ሙት አርገው ፕሊስ አንተ ይሄ ማን ነው ኪንጉ የምትባለው ወይ ጥሩ ስልክ የለም ወይ ንግግራችንም ወይ ፖለቲካችን ዝም ብለህ ኖ እላ ከአንተ ደሞ ቁጥባብ ሰገተ ዝም ብለህ ስጋ እናት በለ እናት ልብዳለህ አንተ ዳንታ ምንድነው ምን ማለት ነው ዳንታ ስለያንተ ደሞ ማውጣ ተቀምጠ ዝጋ ትማማለህ አንተ ሹታም ወይ ወተገባበና አሬ ኮማንድ ልግዛለህ መሰለኝ ኖ ተረግ እሊ ባክ በቀላ ዮኒ ምናምን በቀላ እስኪ ስማልኝ ዳንታ ማለት ምን ማለት ነው? ለለ ቱቋፍ ወላ ማባያ ባጃ ወዳ ፍትላል እናት አተይ ደሞ ፎጣ ለባሽ እናት ልብዳል ጁፒተር ምናምን እናት ልብዳል ወላዳ ከለ የታወቀ አባሻ ዲካላ እናት ልብዳል የሸር ሙታሪ እናት ልብዳል አቆ ተለለ ዲካላ ጀናለ ነበር ኤግዛም ጎባጣ እናት ልብዳል ጁፒተር ምናምን ብለ ተመራራ ትንግል ፋራ ሰገጤ አየን በቁንም እየወዳደክ እናት ልብዳል ወዳንታ ሩሻላ ፈጣል ላስኮር ግሪል የናትን ገንተረ እናት ልብደል የሸር ሙጣል ኢከካም የኢከካም ልጅ እናት ልብደል ሩሺ የሩሺ ልጅ እናት ልብደል የሸር ሙጣል ኢከካም እናት ልብደል የሸር ሙጣል እናት ልብደል ዳንታ ምናምን ይያክታስ ካፒታል አሉባታ ስለ ዳንታ ማንነቱ ሳጣክ እናት ልብደል አት አሉባታኛ ሻለ አመተኛ ሻለ እናት ልብደል የሸር ሙጣል ኢከካም እናት ልብደል ሹማግሌ ንፍጣ ሹማግሌ የደር ሸባ ተብል የደብረ ዝርያ የጠንቋይ ፈስ እናት ልብዳል የሸርሙታል እናት ልብዳል አያድ በቁጥም እየበጣደቂ ባለጊ ባለገር ሸለፍታም ቁልፍ ቁጥራም ገት እናት ልብዳል የቀረገት እናት ልብዳል ፍንቲ ተራስ ከፍቲ ይጎርግናሉ እናት ልብዳል የሸርሙታል ይከካ ይከካ እናት ልብዳል ዳንታ የሚባል በሬና ቤት እንጂ እናት ልብዳል ማርዋና ትከረከላ እናት ልብዳል እየመረረ ወጥ አርገው እናት ልብዳል እየነገርኩኝ ነው አስረግጬ ዳንታ የሚባል በረለበት እንጂ እናት ልብደል ማንነቱ ተጠቅ ሲጋውር ነው የሸርሙታል ይከካ አተ በቀላ በቀላ ዮኒ ምናምን በቀላ እናት ልብደል የሸርሙታል አተ ፉባ አተ ዝበለ አተ ምን ማክሰን ተለለ ባለጋር ቆርቆ እናት ልብደል ሊት ሌባ አተ በቀላ እናት ልብደል ዝጋ ማውት አተ ዮኒ ምናምን እናት ልብደል ማውት ብያለ ማውት እናት ልብደል ሞት ይባል ሞት አይባል ሚት ባል እናተ ልብዳል ሰገጠ አስተምር ሊያለ ቁጭ አርገው እናተ ልብዳል አት ዮኒ ብለት ብታል ሰጋ መስገድ እናተ ልብዳል ዮኒ ሰጋና እናተ ልብዳል የሸር ሙጣል ሰውና ሰው በርና በር ይያገጥ የምንኖር እናተ ልብዳል ዶንቆሮ አት አዲስ የመዝጋቢ አራጠሮ ለጠፊ ለማጁዳ ብዳ ዶንቆሮ ይፍባል እናተ ልብዳል ዮኒ ምናምን ብት ብለት ብታል እናተ ልብዳል ኢባራ የተደረበርኩ እናተ ልብዳል አት ደሞ ጁፒተር ምናምን አርከ ጣባና ደማና ድብብራ ግፍ ፍራም ዴባ እናተ ልብዳል ወዳታ ራት ተረግበይ መስረቅ ምናምን ልጅ እናተ ልብዳል የሸርሙታል ይከካ ይከካ ልጅ እናተ ልብዳል አተ ቡሺ የቡሺ ልጅ እናተ ልብዳል የሸርሙታል ልጅ እናተ ልብዳል እልዝ ማይብ እናተ ልብዳል ህርናተ ልብዳል ባከ አንዴ ባንድ ተራላይ ወዝጀ እናተ ልብዳል ራቁት አስተበ በቁሻና አስወደል ፍንቲቲ እናተ ልብዳል የሸርሙታል ማናቹ ምዝጋ መጣቹ መንጫንታ አትችሉም እናታቹ ልብዳል የሸርሙታል ዶኒ ምናምን ብለት ብታላት ነው እናተ ልብዳል የሸርሙታል ሰው ባይቆን ነው ያወራለ ሰው ባይቆን ነው ሲነዳንጫ ማንነት ሳጣ ዳንታ ምን ምንድነው ሲባል አንተ ማልስ እንደው ማማለሳች ለዚጋ መጣ ታሽቃብታ እናተ ልብዳል የሸርሙታል ዮኒ ምናምን ብለ መጣ እናተ ልብዳል አንተ ይመቻቹ ሰተኛ ዳሪ ሲጋ ታጣቂ እናተ ልብዳል ፈጣሪ ያወደረ ቆማታ እናተ ልብዳል ባክ ይመቻቹ ማንንም ተመጭቶልኛል እናተ ልብዳል እንቡጭ ሁጭ ተላል የሸርሙታል ይከካ ሰውና ሰው አታባለው በርና በር አታባለው ሰው ኮ ተፈቅሮ ተዋዶ ተጋብቶ ነው የሚኖረው እዚህ ጋር አንተ የሸርሙታል እናት ልብዳል ዳንታ ምናምን ተመቻብዳ እዚህ ጋር በቃ ሞምቡር ሽሙር ትላል እናት ልብዳል ቅንቅና
يكينك نامي أنت جوبيتر منام النات المدار أنت في التبكي بكي بكونو بيا بدادك بارعي بارعكر شلف فتام كلفة كسلام كذا النات المدار النات المدار يا شهر مطال أنت أمبرة أمبرة سكيك ورو ولا تيفرام لبا دورونا قديم كنا لبا شابتام بولا ريب لبا النات المدار بوتيا النات المدار يا كذا تكوزا يا كذا رابتر النات المدار يا شهر مطال دانتا بنامن يار كده مو بزلو اي تلات فاتي مطال النات المدار أنت النات المدار فوتو راسو من مطال النات المدار شكرا لم جي تورا أنت أودا ستبا لك أودا موتار كتا موت كنت مني جاء مني ناتل بجال اون ارفنا لانتا سول كوي كو اون ارفنا لانتا سول اون ارفنا لانتا سول اون ارفنا لانتا سول اون ارفنا لانتا سول أنت بازيلنا تقولك شيبس لما تقولك إني إني إندي تصادع وايد ولا مكوم موتة هذا الرجال ولا بيجو تو أنت يا أنت أون يا أنت كوه ما صار تا سبين شراسة شرسة ما وطات شال إني إن كانك تيكا تكدار بارو بالتا تيكا رافان إيه إني ميتار قالو يا بس سنا سراتين سنا ماك إني ميتار قالو سمينا تتراجع سلزي دانتا حزب راسو نشالا بيرنو سلزي خزي ولا دانتا ما نم لجوكين أيشلم ما نم دانتان لجوكنا يجلى لكن كفو جام بثا شنو يمنور ما برسب أو نو سلزي يدانتا حزب خزي بولا ما ننن ما تسمع دانتا وسانا وانا كتما يدانتا نو كماتو سمانة مس برسنت دانتا نو وسانا وستة تما برام سما أم باتا وستم كماتو سبعة مس برسنت دانتا نو بارديس جابوم سيم مسرت يتما سرتا ما برسب مالت دانتا نو سلزي دانتا دانتا تجوكنو منور أيشلم إنيا فتين تيجي كات أنا أقول لك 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 أمبارتشونو أمبارتشو تقل الله درغو يا درونا برا النات اللي بدالي أنا
እናት ወጥ ሲይዝ ይገራ እናት ልብያለ ለዛ ለማይ ዱዳ ብዳ ደንቆሮ እናት ልብያለ አዲስ አመጋቢ አሪያ ታሮለ ስራቴ እናት ልብያለ እዚህ ጋር የትም ንንክሳልል እናት ልብያለ 24ቱን ተቀምጭ ቁጭ አርጊ አስተምርልኝ ያሉ ስለ ዳንጣ ማንነትና ስለ አሊላም እናት ልብያለ የሸጥር ማለት ትቀበላለ ጥምጣለ እዚህ ጋር ዳንጣ ላይ ተለጥፈ እናት ልብያለ ዳንጣ የሚባል ወራለ አባተ ለለ ዲቃላ ነው ዳንጣ ከመለከም እናት ልብያለ ዳንጣ ከሆንክ አባተ ለለ ዲቃላ ዘው ብለ እናት ልብያለ ተላቀለ የተለጥቀ አባሸ ዲቃላ ነው እናት ልብያለ በረን ለ ቤትን ይዘ የምንኖር እናት ልብያለ የሸርምጣለ እቺ አሁንም ፊት ለዳንጣ በቀንጫል ለማለት የሚያስፈራ ጅል ሰይጣን የሚመስለው የጥንባ ታማሮ የኦልድ ሞዴል ከኛ ለወጭ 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 ከኛ ለወጭ